ሰላም ጤና ይስጥልኝ። ወድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ማዲያትን እንዴት አድርገን ማጥፋት እንችላለን። በነገራችን ላይ ይህንን ነገር ስናገር ለራሴ ተጠቅሚ የወደድኩትን ነገር ነው ለእናንተ ላካፍል የቻልኩት ማለት ነው። የማዲያት መምጫ መንስኤዎች እና እንዴት በቀላል መንገድ ማዲያትን ማጥፋት እንችላለን። ወደ ዝርዝሮቹ ከመግባቴ በፊት በዓለማችን ላይ ካሉ ሰዎች አብዛኛውን ጊዜ ከ90% ያክል ሴቶችን ያጠቃል። ማዲያት በምን መንስኤ ይመጣል? አብዛኛውን ጊዜ ማዲያት በሙቀት ወይም በፀሐይ ሊከሰት ይችላል። በመቀጠልም በእርግዝና በሀዘንና በጭንቀትም ጊዜ ሊከሰት ይችላል። ማዲያት የትኛውን የሰውነት ክፍላችንን ያጠቃል? ማዲያት አብዛኛውን ጊዜ በፊታችን ላይ ይከሰታል። ምክንያቱም ለፀሐይ ፊታችን ግንባር ቀደም ስለሆነ ከፊታችን ክፍሎች ውስጥ ማዲያት የትኛውን ክፍል ያጠቃል? ይሄ ሁላችንም የምናውቀው ነው። አፍንጫ፣ ጉንጭ፣ ግንባር፣ ከዚህ እነዚህ ዋናዎቹ ናቸው። ስንት አይነት ማዲያቶች አሉ? ማዲያቶች በሁለት ይከፈላሉ። አንደኛ የማይለቅ ማዲያት። የማይለቅ ማዲያት ማለት በጣም ከመበለዙ እየተነሳ የሚደማ ማዲያት ነው። በጣም የውስጡ ቆዳችን ሁሉ የበለዘ ከሆነ ያ የማይለቅ ማዲያት ይባላል። ሁለተኛ የሚለቅ ማዲያት። የሚለቅ ማዲያት ማለት ያልበለዘና በጣም ያልበለዘና ከላይ ባለው ቆዳችን ብቻ ከሆነ ወይም የውርጭ ምልክት ወይንም ደግሞ የብጉር ጥቋቁር ምልክቶች አይነት ከሆነ የሚለቅ ማዲያት እንለዋለን። ማዲያትን እንዴት ማጥፋት እንችላለን? መጀመሪያ አብዝተን ውሃ መጠጣት አለብን። ሁለተኛ ሕክምና መሄድና በየጊዜው ክትትል ማድረግ፣ በመቀጠል ደግሞ ቤት በምናገኛቸው ነገሮችም ማስለቀቅ እንችላለን ማለት ነው። ለምሳሌ እቤት ከምናገኛቸው ነገሮች እቤት ውስጥ በምናገኛቸው ነገሮች ማጥፋት ወይም ማከም እንችላለን። ቤታችን ሰርተን ከምናጠፋባቸው ነገሮች ውስጥ አንደኛ እርድ፣ ዋናና ወሳኙ እርድ ነው። ሁለተኛ እንቁላል፣ ሶስተኛ እርጎ፣ አራተኛ ማር። አሰራሩ አንድ ማንኪያ እርድ እና እንቁላሉን ነጩን ፓርት አድርገን በአንድ ላይ እንቀላቀላለን። ከዛም ፊታችንን በሳሙና እንታጠባለን። ፊታችን ንጹህ ካደረግን በኋላ እንቀባዋለን። ከዛም ከ20 እስከ 30 ደቂቃ አቆይተን መታጠብ። ሁለተኛ ደግሞ አንድ ማንኪያ ማር፣ አንድ ማንኪያ እርጎ፣ አንድ ማንኪያ እርድ እናደርግና በአንድ ላይ እንቀላቀላለን። አሁንም ከንጹህ ፊታችን ላይ ነው የምንቀባው። ፊታችንን ታጥበን ነው መቀባት ያለብን ማለት ነው። አሁንም ከ30 እስከ 20 ደቂቃ ቆይተን መታጠብ እንችላለን። ግን በነገራችን ላይ ጓደኞች፣ ይሄን ነገር ዝም ብዬ አይደለም ላስተላልፍ የፈለግኩት ማለት ነው። እኔ ለራሴ ተጠቅሜ የወደድኩትና ደግሞ ለእናንተም ይጠቅማል ያልኩት ነገር ነው። በተለይ እርጎውና ማሩ እርድ በአንድ ላይ ቀላቅላችሁ ቀቡትና ከዛም በኋላ ከወደዳችሁት ወይም ደግሞ ከጠቀማችሁ በኮመንት አሳውቁኝ። ሀሳቤን ከወደዳችሁት ላይክ፣ ሰብስክራይብ፣ ሸር ማድረጋችሁን እንዳትረሱ። ቻው። ሰላም ጤና ይስጥልኝ። ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ማዲያትን እንዴት አድርገን ማጥፋት እንችላለን። በነገራችን ላይ ይህንን ነገር ስናገር ለራሴ ተጠቅሜ የወደድኩትን ነገር ነው ለእናንተ ላካፍል የቻልኩት ማለት ነው። የማዲያት መምጫ መንስኤዎች እና እንዴት በቀላል መንገድ ማዲያትን ማጥፋት እንችላለን። ወደ ዝርዝሮቹ ከመግባቴ በፊት በዓለማችን ላይ ካሉ ሰዎች አብዛኛውን ጊዜ ከ90% ያክል ሴቶችን ያጠቃል። ማዲያት በምን መንስኤ ይመጣል? አብዛኛውን ጊዜ ማዲያት በሙቀት ወይም በፀሐይ ሊከሰት ይችላል። በመቀጠልም በእርግዝና በሀዘንና በጭንቀትም ጊዜ ሊከሰት ይችላል። ማዲያት የትኛውን የሰው